እንዲህ ያለ እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል አይደል እንዴ ራኪ እንዴት ነበር ፕሮግራማችን በጣም ቆንጆ ጊዜ ነበር በዓል ገና ይበዓሉ ስሜት አልወጣም ውስጣችን እኛም ውስጥ እንዳለ ነው ዲባቡ አለ ወደ ተመልካቾቻችንም ያጋራናቸው ይመስለኛል ቆንጆ ጊዜ ነበር በኔ በኩል አዎ በኔ በኩል በጣም ጥሩ ጊዜ ነበር እንግዲህ በስተመጨረሻ እንደምናደርገው አንድ ድምጻይ ስቱዲዮን ጋብዘና ከሷ ቆይታ አልካረግም በኋላ ፕሮግራማችንን በዛው እናበቃለን ማለት ነው አዎ የመዝጊያ ሙዚቃችን ሞቅ አድርገን እንለያያለን እንግዲህ የዛሬው እንግዳችን ድምጻያችን ልዑል ኃይሉ ይባላል ሰዓቱ ሰዓት ይለናል ሰዓቱ ሰዓት አዎ አልበሙ አዎ ምን ያህል ጊዜ ነው ኮጣ ኮጣ አዎ ከተሰራ አይደለም ኮጣ ያው በአውታር አፕሊኬሽን ነበር ግንቦት ወር ላይ የወጣው ሲዲ ደግሞ በቅርቡ ነው የወጣው በሲዲ መጀመሪያ በአፕሊኬሽን ነበር በሲዲ ዘግይቶ ነው የደረሰን ወደ መሃል ወደ ጥያቄው ገባው እኮ ዘወብዬ መረጃ ፈልጌ ነው እንኳን ደህና መጣህ እንኳን ደህና መጣህ አዎ ደስ ብሎናል እንግዳችን ስለሆንክ የትኛው ነው ሰዓቱ ሰዓት ሰዓቱ ሰዓት አሁን ያሳለፍን ያለነው ጉዳይ ነው ሀገራችን ውስጥ የተከናወኑ ያሉት ነገሮች ላይ ያው ሲዲውን ስትሰሙት ነው የሚነግራችሁ አዎ ንጭብት ሐሳቡ ምንድነው እንደው አጣጥር አርገበት ነገር እዚ አልበም ላይ ከሰጠ ተለያዩ ስራዎች ሰርታለሁ አልበሙ ላይ አሁን ስለ ሀገር ማለት ምን ማለት እንደሆነ ሰው ነው ሀገር ማለት ልክ ነው ሀገር ማለት ሰው ነው ሀገር ማለት ይሄ ሜዳና ተራራ ጋራ ወንዝ አይደለም ሀገር ሰው ነው እኛ ከ መሬት ከተራራ ከጋራ እንበልጣል በምንም መልኩ በዘር በመናመን መከፋፈል ይሄ ነውር የሆነ ነገር ነው እግዚአብሔር የፈጠረን ሁላችንንም እኩል አድርጎ ስለሆነ በምንም አይነት መልኩ እኛ ከኛ በልጦ ሌላ ነገር ሰውን ማሳነስ የለበትም ይላል ስለ ክፋት የሚናገር ሐሳብ አለው አልበም ውስጥ ጅል ትግስት አለ የሚል ዘፈን አለው እና ትልልቅ ሐሳቦች ያዘ ትልቅ አልበም ነውና በዚያ አጋጣሚ እንድታዳምጡት ግብዣዬን አቀርባለሁ አዎ በጣም ጥልቅ የሆኑ ሐሳቦች ናቸው እንግዲህ ኤልያስ መልካ ጀማመት ብዙ ስራዎችን አድርሶናል የሆነ ዘመን ላይ የሚገርም አሻራ ያለው ሰው ነው ይሄው እስካሁንም አለና ሁሉም ነገር ላይ አለበት ኤልያስ እንዴት ነበር ቆይታችሁ ሐሳብ ላይ ኤልያስን አግኝቼው ስለማላቅ ያው እንዳገኘው ትልቁ ጠሩና በጣም ደስ የሚል ሰው ነው ኤልያስ መልካ ስታገኙ ራሱ በቃ የሱ መንፈስ ይጋባብሻል ደስ የሚል የተባረከ ልጅ ነው እኔ ደግሞ እንደ ወንድም ነኝ ትንሽ ሞኝ አሳደገኝም ማለት ይችላልውና እጅግ በጣም ደስ የሚል የሚያጓጓ ጊዜ ስቲል አሁን ሁሉ አልበም ይወጣም አይመስለኝም አዛ ነው ያለሁት በጣም ደስ የሚል ጊዜ ደስ የሚል ሞዶ ጊዜ ነበር ኤልያስ ጋር አሁንም ይቀጥላል እንዲሁም ደግሞ ቴዲ አፍሮም አሻራው እንዳለበት አለ ቴዲ አፍሮ አው በግጥምና ዜማ ላይ ተሳትፏል በፊቸሪንግ ደግሞ ጆኒ ራጋ ጃሉድ በግጥም ሐሳብ ደግሞ እና በውቀቱ ሰዩ ትልልቅ የሆኑ ሰዎች ናቸው ቤዝ ጊታር ላይ የኔ ሰው ተፈራ የተወሰነ ዘፈን ላይ ገብቷል ሙሉ ፕሮዲውሰር ደግሞ ኤልያስ መልካ ነው እና በጣም የሚያኮራ ትልቅ አልበም ነው የኢትዮጵያም ህዝብ ደግሞ ይሄን አልበም እንዲሰማው በጣም ፈልጋለሁ አዎ እኔ መጋብዛለሁ እኔ ፈልጋለሁ እየተሰማም ነው በነገራችን ላይ በጣም እየተሰማም ነው እየተሰማ ነው ያለው አዎ እንግዲህ ኤልያስን ከዚህ በፊት ምናቃቸው ስራዎች አሉትና ዝም ብሎ ሐሳብ ሰጥቶ ዝም የሚል አይነት አይደለም እንዲገባ ይፈልጋል ወግጣኛ እንድትኖር ይፈልጋል ዝም ብሎ አይገትሽም ኤልያስ መልካ የሚያይበት ዳይሜንሽን ሌላ ነው የልጁ መንፈስ ትንሽ ከእግዚአብሔር ጋር ያለው ኮኔክሽን ከባድ ስለሆነ ግጥምም ሲጽፍ ጥልቅ ነገር ነው ሀገርን ያስባል ሰውን ያስባል ኢትዮጵያን ያስባል በእነኛ ውስጥ አዝናኝም መካሪም ገሳጭም ዘፈኖችን ይሰራል እና ደግሞ የዘመን ጀግና ብለው ደስ ይለኛል ኤልያስ ይገባዋል አውነት ነው በደም ሰርቷል ለብዙ ታዋቂ ሰዎችም በጣም አብሮ ሰርቷል ኤልያስ መልካ በጣም ትልቅ ስራዎችን ይሰራል ነው አንተም እድለኛው እንግዲህ ከሱ ጋር መስራት እሱንም እያመሰገንክ ነው ያለው በጣም እንዴ ኤልያስና እንዲያውም አሁን ትንሽ ሚዲያ ላይ አበዛው ምናምን ይያሉኝ መቼ ተነገረ ስለ ኤልያስ እውነት ለመናገር እንዲያውም በጣም አንድም ወዶ ሰው ምናለ ይመስላችሁ እሱ ጋር ከሰሩ ዘፋኞች በትክክል ኤልያስን የመሰከረ እንዳንተ የለም ስለ ኤልያስ ነው ያለው
ብዙዎቹ እኮ ዝም ይላሉ ደስ ይላል እንደዚህ ማለት በጋሃድ ምን ነገር አለበት በቁማችንም መሰጋገን አለብን ምክንያቱም ታሪክ የሰራን ሀገር ላይ ራዲካል ይሆናል የሙዚቃ ለውጥ ያመጣን ሰው ድንቅ ነው እንደዚህ ትልልቅ ሐሳብ እነ ኤልያስ መልካ እንግዲህ እነ ዮብን የሰጠን እነት ዲያፍሮ እንዲወጡ ያደረገ ዘሪቱ ትልልቅ እንዴ በጣም እኮ ብርቅ የሆኑ ልጆች ናቸው እኮ ከሱ ጋር የወጡት እና እኔ ደግሞ ስለ ኤልያስ መናገሬን አላቆም ይኸው ያንተም እኮ ስራ እየወጣ ያለ ነው ባጭር ጊዜ ውስጥ በጣም ተሰሚነትን አግኝቷል የሚገርም ነው ወደ 4 ዙር ነው 5 ዙር እኮ ሲዲ ወጥቶ ተሽጦ አልቋል ለያም መጀመሪያ ባውታር ብቻ ወጥቶ ማለት ነው ያ ደግሞ ትልቅ ጀግንነት የሚጠይቅ ተግባር ነበር የመጀመሪያ አልበሜ ነው ብዙ አመት የለፈውበት ነው ነገር ግን ያው እንደምታቁት የተደራጁ ወንበዴዎች አይደሉም የሚሰሩት ሙዚቃው ዘፋኙ ያወጣል ይሰረቃል ሙዚቃ ቤት በኮፒ በመን ተብሎ ተጠቃሚ አይደለም ስለዚህ ለሁሉም ሙዚቀኛ መስዋዕት መሆን ነው ይሄ ባውታር መውጣቱ ስለዚህ ሁሉም ሰው ማበረታታት አለበት የሚያድጋ አፕሊኬሽን ነው የሀገራችን ልጆች ናቸው ደግሞ የሰሩት ይሄንን አፕሊኬሽን ስለዚህ አፕሪሼት ማድረግ አለብን ለመተቸት መሮጥ የለብንም እንዴ ኔትወርክ የሌለበት ሀገር ላይ እንዴ ምን ነው ሊቆራረጥ ይችላል ስለዚህ በጣም ጀግኖች ናቸው እኔ ደግሞ ደስተኛ ነኝ ባውታር የመጀመሪያ በመሆንም ቀጣይ ደግሞ በሲዲ ሞቶ ውጤታማ ነው ሲዲው ሞቶ ዝም አላለ በደንብ እየተሰማ ያለ ነው በዚህ አጋጣሚ ሁሉንም የሚዲያ ጣቢያ ወዳጆቼን አመሰግናለሁ አልበሙንም ደግሞ ሰምታችሁ እንድትዝናኑበት ያዲስ አመት አልበሙስ መች ነው የምታስመረቀው በቅርቡ ታስመረቃለህ አዎ መስከረም ላይ በጣም ቆንጆ የሆነ ሲዲ ሪሊዝ ይኖረናል እሺ ትልልቅ የሆኑ ድምጻያኖች ይገኛሉ ከዛ በኋላ እንግዲህ ኮንሰርትም ምንም ይከሰዋል አዎ በደንብ በጣም ጥሩ አንድ የተወሰኑ ነገሮችን መቼም ሳናነሳ ማለፍ አልችልምና ቀዳሚና ተቀዳሚ የሚለው ግጥሞቹ የሚነበቡ የሚታተሙ ናቸው በነገራችን ላይ በህትመት ቢመጡ የምታነባቸው ናቸውና ጸጣልንና ሙት መሰልናቸው መርዝ የጣፈጠን ሊቅነን ሊሉ ቃርሞ ያመጡትን ያኩትን ውጠን ዛሬ አብዝተው ዘመን አጓተው ጻፏን ታተው ባጉል ጥንት እያባበሉ ከድሮ አባቶች እያሉ ቋንቋው ከተው ታሪክ ፈትፈተው ጽድቅ አጥፍተው ዋሹን ህግ ያቃለሉ ከድሮ አባቶች እያሉ ይላሉ ዘፈኑ ምን መሰላችሁ የሆነ ዘመን ይጠሩና የድሮ ከዛሬ 2.5 አመት ሚሊዮን አመት በፊት ብለው በድፍረት አዎ ኢትዮጵያ ሰው ዘር መገኛ ይሉና የዝንጀሮ መሰል ጦጣነን ይላሉ እኛ አይደለንም እግዚአብሔር በአምሳሉ ነው የፈጠረው ስለዚህ ለማሳመን ይናገራሉ ገብቷቸዋል ይሄ ሚዲያ ላይ እንደልባቸው ነው የሚያወሩት የሃይማኖት አባት ይባላሉ አንዳንዶቹ ደግሞ የሆነ ደራሲ ምናምን ተብለው ቁጭ ይላሉ የሚመለሰላቸው የለም ዝም ብለው ሲያወሩ ሰውም ሆነት ይመስላል ይቀበላል እንዴት ሰው ከዝንጀሮ መሰል ጦጣ መጣ ብለው ሊግቱን ይፈልጋሉ ስለዚህ ተቆጥቶ ይጀምራል ዘፈኑ ማለት ነው ጸጣልና ሙት መሰልናቸው መርዝ የጣፈጠን አይ የሚሰማም አለ በዚህ አጋጣሚ ይሰማሉ ማለት ነው ጸጣላለም ሙት አይደለንም ነው ኤልያስ መልካ ኤልያስ ነው ሙሉ ስራዎቹ እሱ ናቸው አንተ እንዴት ግጥምና ዜማ ላይ አው በደንብ ሰራለው ከዚህ በፊትም ሰርቼ ሰጣቸዋለሁ ለምሳሌ የዮም መኮንን ሁለተኛ አልበሙ ላይ ተሳትፎ ነበረኝ ያሁን ስማቸውን መጥራት የማልፈልጋቸውም ሰዎች ሰጣቸዋለሁ ግን ከዚህ በኋላ የተሰጣቸው ሰዎች ይወጣል ማለት ነው አለ እንሰራለን ግን እኔ ላይ ስላልሰራው መሰለኝ ኤልያስን የመሰለ ጀግና ጻፊ እየጻፈ ነው ይገኝ ይያለልኝ አው ክልማር እንጂ ከሱ ቴዲያፍሮን የመሰለ ይያለ ቀጣዩ ላይ እንትላሉ እና የመጀመሪያ ላይ ማለት ፈላስፍም ራሴ ይከባል ነው ራሱ የሙሉ ከባድ ፍልስፍና ነው ያለው ቀነስኩላት ከመቾት ይላል አው ደስ የሚል ሐሳብ ነው ከመቾት ሰው ቀነስ ማንም እጮቱ እንዲነካበት አይፈልግም ግን ምንድነው እሱ ያ ቀነስኩላት ከመጮቴ እሷ እንዲያማረባት እሷ ስለፈለገች አለ ምን ስለተጠነቀቅኩላት ነው እንዲያማረችው እኮ ነው ስለተንከባከብኳት ነው ማለት የሚፈልግ ዘፈን ነው አንድ የሚያፈቅራት ልጅ ይሄ ዘፈን ለሁሉም የሚሆን ነው በቃ ትልቅ ሐሳብ ያዘ ዘፈን ነው ቸልብያት እንዳትገረጣት ትውረግ ከኔ ተቆርጣ ያመኛል ሲጎላ ካለ ደስ ብሏት ላፍቅራት ሁሌና ይገርም ገለጻ አሪፍ ስራ ነው አዎ በጣም ወድጄዋለሁ እዚሁ ላድንቅ እኔም በበኩሌ ወድጄዋለሁ አዎ አስቤው መጣሁ አስብበት የፍቅር ጥያቄ ሲመጣ አስብበት ይባል ነበር አዎ
አስቡ ወይ ይመጣል ወይ ይቀራል አስቡ እዚ ይሄ ግን አስቡ ይመጣበት መንገድ በጣም ነው ደስ የሚለው በጣም አስብበት ያለችው መንገድ የሚገርም ነው እኮ ስለዚህ የመጀመሪያው ገጣሚው እንዲደነቅልኝ ፈልጋለሁ ለኤልያስ መልካ ይገባል በደንብ ይገባል ይገባል በደንብ የሚገርም አገላለጽ ነው በየትኛውም የገጣሚ ሂሳብ ብታመጣው ይሄንን የሚጽፈው ኤልያስ መልካ ብቻ እንደነዚህማም የሚሰራው ኤልያስ መልካ ብቻ በደም በህን መመስከር ይችላል አሁን አስቢው መጣው ሳውቅ እንደገና ይሄ ገብቶሻል አይደል የኡነቱ ነገር አብሰልስሎ ነው ስንቱ የሚያምር ባየ ቁጥር ሁሉን አርጎ ቆጥሮ እንደ ፍቅር ሮጦ ገብቶ አድሮ ኋላ ተጠዳድፎ ወጣ ሻራ ማለ ይላል ግን እሷ ቀድመህ አንተ ሄዳ አስበና ምናም ያለችው ነገር ገባው ይግባኛል ሽንግን ገብቶኛል በጣም በጣም አደገኛ አገላለጽ በጣም የውነት በጣም ቆንጆ ስራዎች አሉ ስላል ሐሳብ ነው ያለው ብዙ ጥልቅ የሆኑ ነገሮች ናቸው ገለጻውም ደስ ይላል ሲጀም መስማት ተጀምር አልበሙን ወደ መጀመሪያ ላይ እንግዲህ የሙዚቃ ሰው አይደለም ግን እንዲሁ በማድመጥ ኢትዮጵያዊ ነገር ነበር እየቀጠለ ሲመጣ ሬጌ የሆነ መጣ ነው ተሳስቻለሁ አልበሙ ፖፑላር ፖፕ አልበም ይባላል የሁሉም የዘፈን ዘውግ ያለው ስለዚህ አሁን ይሄ ሬጊ አልበም ነው ብትዩ ሮክም አለ ችክችካም አለ ምንጃር አለ ስለዚህ ችክችክ ብዙ አይነት ስለዚህ ሬጊ ፋንክ ሃውስ ዳንስሆል ሁሉንም እና ሪቮሉሽናል አልበም ነው በጣም የተለያየ ነገር ላይ ኮንክሪት ሆኖ የተሰራ አልበም ነው እየሰማው መጥቼ አይ በቃ ወደ ሬጌ ነው የሚበዛው ሬጌ ነው መንፈሱ ግን የሬጌ ነው ደፋር እኮ ናቸው አገላለጹ ያው ሬጌ ይሄ ሚሊታንት አይደለ በቃ ነፃነትን የሚጠይቅ ነው እነተን የሚጠይቅ ነው የሆነ ነገር የሚጠይቅ ነው የሬጌ መንፈስ አጠቃላይ ግን ዘፈኖቹ የሬጌ ስፒሪት አላቸው መስለኝ ኔበተለይ ሳቱ ሰዓት የምትለው መጣው ድጨታለሁ አዎ ሳቱ ሰዓት አሁን እየኖርን ያለነው ጉዳይ አይደል ይሄ በዘር በብሔር ኢትዮጵያዊነት ደኮ የሚያምረው አንድ ስንሆን ልክ ከዛ ውጪ አይሆንማ አልተሰራም እንደዛ አልተፈጠረም በብዛታችን ራሱ እግዚአብሔር ሲሰራ አንድ ላይ እንድንሆን እንጂ ተነጣጥሎ ኢትዮጵያዊነት የለም በዘር መባላት የኛ ስራ አይደለም እግዚአብሔር ይሰራን አይደል እኛ ራሳችንን አልሰራነውም እኛ ማን ስለሆነን ነው እኔ እንተነኝ ምንለው ይሄ ከሰውነት መውረድ ነው ስለዚህ ሀገራችንን እግዚአብሔር እንዲባርክልን ተከባብረን ተዋደን ከዘረኝነት ወጥተን ከመጥፎ አስተሳሰብ ወጥተን ምንወዳተን ሀገራችንን እግዚአብሔር እንዲባርክልን አንድ ላይ መሆን አለብን ልክ በጣም ትልቅ መልእክት ልክ ነው ማንንም መርጦ ምንም ይሆን አይደለም ሙያ ትምርት ስራ ልትመርጥ ትችላለህ ስትፈጠር ግን አልመረጥክም በተሰጠ ስጦታ ተፈጥራሃል የትም ሁኔት በቃ ግን ሰው ነህ አፍታ አዎ ግን ሰው ነህ በቃ ወንም አንድም ያደርገን እሱ ነው አዎ ታዲያ ቤተኛው ሙዚቃ ነው ምን ሊያየው እናንተ በመረጣችሁት ይሄ አንቺ ነሽ አካል የሚልም አለ ደስ ያላችሁን ምርጫ ተጋበዙልኝ እናንተ ያው በአል ስለሆነ በአል ነው እንግዲህ በአል አዎ ለባል ደሞ ሞቅ እንዲል ይሄ ምንጃሩ ዘፈን እስኪያሙቁላት የሚል ይሆና እስኪያሙቁላት ደመቅ አርገነው ነው ለያያል ሞቅ ደመቅ አርገነው እዚህ ጋር ግን በድምጻችን አንድ ነገር እንበል በጣም ወዳት ስለሆነ ልክ ሲጀምር በቃ የሚጋባሽ ስለሆነ ደጃችን ፊለፊት ሆነ አንቺን ድስፈነው እንስፈን እሺ አስፍሽ እንዴ ቁጠር እናስጀምር እኔ አጨብጭም አይ ታምጣ ለቁጠር ለቁጠር እኩል እንጀምር 1 2 3 ደጃችን ፊለፊት ሆነና መውጫ መመለሻው ጎዳና ቤቴ እንኳን ልቤን ባሳረፈው ይታያል ያንቺ አልተቆለፈው ሳልጠራ ለምን ትመጫለሽ መግደፊን መስነፊን ስላየሽ በርሽን አይኔ ስላየሽው ሳትዘጊው ገርበብ እያረግሽው ናይስ አሪፍ ነው አይደል አንቺም በጣም ስለለመርሽው ራኪ በጣም አሪፍ በጣም አሪፍ በጣም ምርጥ አልበም ነው የእውነት ከልቤ ነው መሰክረው ሙዚቃ አድናቂ ነኝ እግዚአብሔር ያክብርልኝ ማረጋ ይቻላል ፕሮግራም ደግሞ አድናቂ ነኝ እኔ ባይዘው በጣም ወዶ ፕሮግራም ነው ብዙ ተመልካች አለው እና እንዲህ አይነት ደግሞ ፕሮግራም እንዲበዛልን እንፈልጋለን ጥበብ በዚህ ይደግፋል እግዚአብሔር ይባርካችሁ አመሰግናለሁ መልካም አዲስ አመት ላንተም እንደዛው መልካም አዲስ አመት ይሁንልህ መልካም አዲስ አመት አዎ ለሙዚቃ አድናቂዎች አንድ
አማራጭ ነው እና መሰግናለን በጣም እሁድ እንደ ኢቤስ ይሄንን ይመስል ነበር ሙዚቃችንን ሰምተን ለያያለ ይዝጉት ጋሽ እርሶ ይዝጉብ ይዝጋ እንግዲህ ነበርን ቆይታ ከሉል ኃይሉ ጋር ይሄን ይመስል ነበር አሪፍ ቆይታ ነበር ያረግነው አሪፍ በጣም ነገር ነበር አንተም ካንተም አንደበት የሰማነው ጥሩ መልእክት ያለው ነገር ነው የተናገርከው ስለኤልያስ መልካ ማለት የሚገባውን ባትለው እንኳን ብለዋል ግን ገና አሁን ሌላ ደም ኢንተርቪው ሲኖር አጠንክረን እንቀጥላለን የነበረን ቆይታ ይህን ይመስል ነበር እንግዲህ በነበረንም ቆይታ ትምህርት እንደወሰዳችሁበት መረጃዎች እንዳገኛችሁበት እንደተናናችሁበትን በመተማመን የዛሬ የለተሰንበት ሁንም በቤት ዝግጅታችንን በቀጣዩ በሉል ኃይሉ ሙዚቃ ነው እናበቃው ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸርን ሰንበት እንላችሁ የፕሮግራሙ አቅራቢ ከመላ የስቱዲዮ ባልደረቦች ጋር ሞራኬ ባለማየውና አስፋው መሽሻ ነበርኩኝ ጠና ይስጥልኝ እንወዳችኋለን
Thank you.